በርካታ የአፍሪቃ ሀገራት መሪዎች አፍሪቃ በጸጥታው ምክር ቤት ተገቢው ውክልና እንዲሰጣት ጠይቀዋል። የአትላንታው ዘጋቢያችን ታሪኩ ኃይሉ ዝርዝሩን ልኮልናል። በኒውዮርክ ከተማ የዘንድሮው የመንግስታቱ ድርጅት 77ኛው ጠቅላላ ጉባኤ ላይ ተገኝተው ንግግር ያደረጉ በርካታ የአፍሪካ መሪዎች ተመሳሳይ አጀንዳ አስተጋብተዋል። ይኸውም አህጉሪቱ በጸጥታው ምክር ቤት ቋሚ መቀመጫ ይኑራት የሚል ነው። የኢትዮጵያው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በጉባኤው ፊት ባደረጉት ንግግር የዓለሙ ተቋም ዘመኑን የዋጀ ተሐድሶ እንደሚያስፈልገው አመልክተዋል። ዓለም አቀፍ ተቋማት ወቅታዊ ሁኔታዎች ለማንጸባረቅና ለጊዜያቸው ጥያቄዎች ምላሽ ለመስጠት ማሻሻያ ያስፈልጋቸዋል። ለአፍሪካ ችግር አፍሪካዊ መፍትሄ ተግባራዊ መሆን የሚችለው አህጉሪቱ በጸጥታው ምክር ቤት ተገቢው ውክልና ሲኖራት እንደሆነ የተናገሩት አቶ ደመቀም አፍሪካ በጸጥታው ምክር ቤት ተገቢ ቦታ ሊሰጣትና ትክክለኛው የአፍሪካ ድምጽ ሊሰማ እንደሚገባው አሳስበዋል። የ54 አገራት አህጉር የሆነችው አፍሪካ ከኮቪድ-19 ለማገገምና የአየር ንብረት ለውጥ የሚያስከትለውን መዘዝ እንዲሁም ግጭት ለመቋቋም እየታገለች ባለችበት ወቅት ኢፍትሃዊ የሆነ ስርዓት ተጽዕኖ እያደረሰባት ነው ሲሉ በርካታ መሪዎች ይስማማሉ። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ በጉባኤው የመጀመሪያ ንግግራቸው የጸጥታው ምክር ቤት የአካታችነት ጉድለት እንዳለበት አመልክተዋል። የዲሞክራሲ ስጋቶች የዲሞክራሲያዊና ውክልና በሌለው የጸጥታው ምክር ቤት ተአማኒነት በሌለው መልኩ አይፈቱም። ይህ ወሳኝ ተቋም የሰው ልጅን ወክሎ የመጠበቅ የመከላከልና የማስከበር አደራ የተጣለበትን እሴት ማንጸባረቁ በጣም አስፈላጊ ነው። የአሜሪካው ፕሬዝዳንት ጆሴፍ ባይደን የአፍሪካ መሪዎች በጸጥታው ምክር ቤት አባልነት ለመካተት ያቀረቡትን ጥሪ ተቀላቅለዋል። ባይደን ጥያቄውን ወደ ትክክለኛ አቅጣጫ የሚሄድ እርምጃ ነው ብለዋል። ለጉባኤው ባደረጉት ንግግር ዶይቼ ቬለ ስለ ጉዳዩ ያነጋግራቸው በሞርጋን ስቴትስ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ፕሮፌሰር ጌታቸው መታፈሪያ ኢትዮጵያና ሌሎቹ የአፍሪካ ሀገሮች የውክልና ጥያቄውን የሚያነሱት ከሌሎች ዓለማት የሚደርስባቸውን ተጽዕኖ ለመከላከልና ለመቋቋም ነው ይላሉ። እኛም አባል መሆን አለብን። አባል ከሆነ ደግሞ ቋሚ ድምፅ ይኖረናል። ድምፅ በድምፅ ላይ መሻር መብት ይኖረናል። በዛን ጊዜ አፍሪካን ሆነ ሶስተኛው ዓለም በሞላ በትሱ ነው የሚያመጣባቸውን ሁኔታ እንቋቋማለን ከሚል የተነሳ ነው። ይሁንና ጥያቄያቸው ምላሽ ያገኝ ዘንድ የደቡብ አሜሪካና የእስያ ሀገሮችን ድምፅ ማስተባበር እንዳለባቸው የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁሩ ጠቁመዋል። አፍሪካኖች ከዚህ በፊትም ሶስተኛው ዓለም በሞላ ብዙ የታገሉ ነገር አለ። ለምሳሌ 1970ዎቹ ውስጥ የዓለም ሁኔታ ግሎባል ስትራክቸር የሚባለው ብዙዎቻችን ነጻ ባልነበርንበት ጊዜ የተቋቋመ ስለሆነ ለእኛ እድገት እንቅፋት የሆነ ስለሆነ መቀየር አለበት ብለው የተነሱበትን ጊዜ አለ። ገለልተኛ መንግስታት ይመጣል አይ ሌጅስ ተብሎ 120 ሀገሮች እንደዚሁ ተቋቁሞ በተለይም ደግሞ በዛ በቀዝቃዛው ዓለም ጦርነት ጊዜ እኛ ውስጥ አልቃት እያሉ እንደዚሁም ብዙ የለፉና የታገሉ ነበረ። ያ ሁሉ እርባነ ቢስ ሆነ እና አሁንም ይሄ ነገር አፍሪካ ሀገሮች ብቻ ተነስተው ራሳቸው እንደ ሴኪሪቲ ካውንስል ውስጥ እንግባ ብለው መጠየቅ ብዙ ላስኬዳቸው ይችላል። ነገር ግን ሌላው ደቡብ አሜሪካ ለምሳሌ የራሱ አካባቢ ድርጅቶች አላቸው። ኤዥያኖችም እንደዚሁ አንድ ላይ ተነስተው ማስጨነቅ አለባቸው። የተባበረ ክንድ በዓለም ደረጃ በተቀነባበረ መልክ ጥያቄ ማቅረብና መግፋት አለባቸው። ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ አትላንታ ጆርጂያ። አድማጮች ከዓለም ዜናው እንደተከታተላችሁ ትናንት ጣሊያን ውስጥ በተደረገው ምርጫ በጆርጂያ ሜሎኒ የሚመራው የሀገሪቱ ቀኝ ፓርቲዎች ጥምረት አሸናፊ ሆኗል። ጥምር ፓርቲያቸው ያሸነፈው ሜሎኒ አስተዳደራቸው ሁሉንም የጣሊያን ዜጎች በኩል ያገለግላል ብለዋል። ጣሊያን ውስጥ ከሁለተኛው ዓለም ጦርነት ወዲህ የቀኝ ፓርቲ ስልጣን ሲይዝ አሁን የመጀመሪያው መሆኑ ተገልጿል። ሜሎኒም የመጀመሪያዋ የጣሊያን ሴት ጠቅላይ ሚኒስትር መሆናቸውን ከብራሰልስ ገበያው ንጉሴ የላከው ዘገባ ያስረዳል። በጣሊያን ትናንት በተካሄደው ምርጫ በወይዘሮ ጆርጂያ ሜሎኒ የሚመራው የጣሊያን ቀኝ ፓርቲዎች ጥምረት አሸናፊ ሆኗል። ዋናው የጥምረቱ አባል የወይዘሮ ሜሎኒ ፓርቲ የሆነው የጣሊያን ወንድሞች ፓርቲ 26% በማግኘት ትልቁ ፓርቲ ሲሆን
ከሌሎቹ ተጣማሪዎቹ ማለት በስደተኞች ላይ ጠንካራ አቋም ያራምዳሉ በሚባሉት ማቴዎ ሳልቪኒ የሚመራው የሊግ ፓርቲና በቀድሞ ጠቅላይ ሚኒስትር ሲልቪዮ በርስኮኒ የሚመራው ፎርሳ ኢጣሊያ ፓርቲ ጋር 44 ከመቶ ድምጽ በማግኘት መንግስት ለመመስረት የሚያስችል የፓርላማ መቀመጫ ማሸነፋቸው ተገልጿል። ወይዘሮ ሜሎኒ ፓርቲያቸውና ጥምረቱ በአጠቃላይ ማሸነፋቸው እንደተሰማ ለሊት ላይ ዘልቀው ለደጋፊዎቻቸው ባሰሙት ንግግር ይህችን አገር እንድንመራ ከተመረጥን ሁሉንም ጣሊያናውያን ነው በእኩልነት የምንመራው። ዜጎችን የሚከፋፍሉትን ሳይሆን አንድ የሚያደርጉትን ፕሮግራሞች ነው የምናራምደው በማለት መንግስታቸው ታማኝነቱ ለመረጧቸው ብቻ ሳይሆን ለሁሉም ጣሊያኖች እንደሚሆን ቃል ገብተዋል። የ45 ዓመቷ ወይዘሮ ሜሎኒ በመንግስት አመራርነት ልምድ እንደሌላቸው የሚነገር ሲሆን የአገር ፓርቲዎቹ መሪዎች ልምድ ለመንግስታቸውና አመራራቸው ተጨማሪ ሴት ሊሆን እንደሚችል ይተበቃል። ያም ሆኖ ግን የወይዘሮ ሜሎኒ መንግስት በጣሊያን ከሁለተኛው ዓለም ጦርነት በኋላ ወደ ስልጣን የመጣ የመጀመሪያው የቀኝ ፓርቲ መንግስት እንደሆነ ነው የሚነገረው። የወይዘሮ ሜሎኒ ፓርቲ ከሶስት ዓመት በፊት በተደረገ ምርጫ 400 ብቻ ድምፅ በማግኘቱ በጣሊያን ፖለቲካ የነበረው ተጽዕኖ አነስተኛ የነበር ሲሆን በአሁኑ ወቅት ግን ትልቁ ፓርቲ በመሆን ለማሸነፍ በመብቃቱና መሪዋም የጣሊያን የመጀመሪያዋ ሴት ጠቅላይ ሚኒስትር ለመሆን በመብቃታቸው በጣሊያን ፖለቲካ የተፈጠረውን የአስተሳሰብ ለውጥ የሚያሳይ ነው የተባለ ነው። ጣሊያን በአውሮፓ ህብረት ሶስተኛዋ ትልቁ ኢኮኖሚ ስትሆን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባልን በመሆኗ በህብረቱ ዘንድ ትልቅ ተጽዕኖ ፈጣሪ አገር ናት። የአውሮፓ ህብረት በአሁኑ ወቅት በዩክሬን ጦርነትና በሩሲያ ላይ የተወሰደ ባለው እርምጃ ምክንያት ለከፍተኛ የኃይል አቅርቦትና ለኑሮ ውድነት የተጋለጠ መሆኑ የሚታወቅ ሲሆን ችግሩን ለመቋቋም የአባል አገራቱን አንድነትና ትብብር አጥብቆ ይፈልገዋል። ከዚህ አንጻር የወይዘሮ ሜሎኒ ጥምር ፓርቲ በጣሊያን ወደ ስልጣን መምጣቱ በተለይ ለህብረቱ ባለሥልጣኖች ምቾት የሚሰጥ እንዳልሆነ ነው የሚነገረው። የጥምረቱ አባል የሆነው ሊግ ፓርቲ መሪ ማቴዎ ሳልቪኒ በተለይ በፈላሲያንና ስደተኞች ላይ የከረረ አቋም እንዳላቸው የሚታወቅ ሲሆን ሲልቪዮ በርሊስኮኒም ፕሬዚዳንት ፑቲንን በጦርነት እንዲገፉ ያደረጋቸው የህብረቱ ፖሊሲ ነው በማለት በሩሲያ ላይ በሚወሰዱት የማዕቀብ እርምጃዎች ደስተኛ እንዳልሆኑ ነው የሚነገረው። ሚስተር ዳሪዮ ፋብሪ የተባሉ ዶሚኖ የተሰኘ የጣሊያን የፖለቲካ መጋዚን ዋና አዘጋጅም የማዕቀብ እርምጃዎች በአጠቃላይ በጣሊያን በበጎ እንደማይታዩና ተመራጩ መንግስትም ይህንን የህዝቡን ስሜት ሊያንጸባርቅ እንደሚችል ነው የሚናገሩት። ማዕቀብ እዚህ ጣሊያን ጉዳት እንዳለው ተደርጎ ነው የሚወሰደው። የሩሲያን ኢኮኖሚ ብቻ ሳይሆን እንደውም ቅድሚያ የጣሊያንን ኢኮኖሚ ነው የሚጎዳው። ተመራጩ መንግስት በህብረቱ የማዕቀብ ውሳኔዎች ላይ የአቋም ለውጥ ሊያደርግ ወይም ሊለሳለስ ይችላል። ከዚህ በተጨማሪም የህብረቱ የብራስልስ ሹማምንት በአባል ሀገራት ሉዓላዊነት ላይ ጣልቃ ይገባሉ፣ ከተሰጣቸው ስልጣን በላይም ውሳኔዎችን ያስተላልፋሉ በማለት ለሚከራከሩት እንደ ሃንጋሪና ፖላንድ የመሳሰሉ አባል መንግስታት አዲሱ የጣሊያን መንግስት ተጨማሪ ኃይልና ድምፅ ሊሆናቸው ይችላልም እየተባለ ነው። ወይዘሮ ሜሎኒ ግን ህብረቱ በዩክሬን ላይ የወሰደውን አቋም እንደሚደግፉና አገራቸውም በኔቶ አባልነት እንደምትቀጥል በመግለጽ ጣሊያን አሁንም አውሮፓዊት እንደሆነችና የሚፈጠር አዲስ ነገርም እንደማይኖር እየገለጹ ነው። በሌላ በኩል ግን የወይዘሮ ሜሎኒ መንግስት ምን ያህል ጊዜ ሊቆይ ይችላል የሚለው ከአሁኑ እያነጋገረ ነው። በጣሊያን አንድ መንግስት የሚቆየው በአማካይ 20 ወራት እንደሆነ የሚናገሩት ታዛቢዎች የወይዘሮ ሜሎኒ መንግስትም ምን ያህል ጊዜ ሊቆይ እንደሚችል በትክክል መናገር አይቻልም ነው የሚሉት። ገበያው ንጉሴ ለዲ ደብሊው ብራስልስ። የምትከታተሉት ቦን ከተማ